ወካኩ ለያመ ተበረመድክ የነብን ክሪየትኮስ እኔ ፓናም ዲያልተ ተዮማ እንዲያመ ባና ፓልኮ ኮኮኛል በላይ ደቀሽ ምንናስ በይወክኩ ምንናር ትረደን ክሮ እነሜ ትረክችት ወሚቸን ካደሞ አንነከ ወጭ ቢጀን ኮብራነ ከቸንደር ከፓወረው እነሜ ተበርቱ ማንት የይቲ ማንት ከባክ ከቸገነ ሲናሮዴ ነከረ በረከ ነበረ ሲማ ከል ሲማ በበረመይ ተደክ ባነፋው ኮብኮስ ምን ኮይላይ በበረመይ በጃገት ከቋይ ምንና በይበት ወነመይ ነከና እጁር ተደ ዳምራው ተጥየ ገንደርመ ተገከ ሞርሊ ተገበ ከቋይ ሃኛ ከንዶርቲ ከቻን ላያስ ከታናስ ተናስ ተናን ተገነክ ሲመርሊ ተነክ ነገንደርመ ናንጋድ ቸክምና ማወቅ እነመ ዳከን ሙሞይ ዳርመ ክሪክ ባነበንታል ኮደምደ ኩስ ደምደ ኮይላይኑ እንጀብ መነኮን ከነኮን ምሽ ኮንያል ምሽ ኮንያጀትየም ሬዶ አርመ ደኮን ነ ክርስቶ ኢየሱ ቸክምን ደምርሊ ደካጅ ኳርኳርኒ ኢየሱ ክርስቶ ደልያመ ደር ቻጀን ወደ በሰርበይ ከበተል ናንኖ ከበተል ኒሩ እነመ ባነ በንታል ኒያምኮስ መንደረለ ፓል ሩን እየንኳን አላቋን ማስከ ከነታብን ማስከ እንኳን ከነታብ ሲበበረመይ ይከነደክ አቋን ከነታብ እንታቻ መንመት ንዱም ምተገማይ አጀን ምን ጃገገ ጃነገር አመማሪን አጀን ምን ጃገገ ነገር አመሚ ከደም ወይስ ኮጆ ምርከት የልከን ምርከ ጉስ ብራነት ርቲ ባነገ በንታል ነም ኮዝናል ኮበር ምስ ትኮች ትኖርማል ከን ባንሻምዶ እከን መባላስ ሬፓለ ኮን ባነበን ፓው ቦራን እጄ በረማኮራ ኮን ነር ለኮሮዳን ሙይኩ ጉ ትናም ይሄ ኮን ታራ የመላክ እንወባና ፓው ታላክ ጆር ጆች ሬፕ ኮስ ትን ታላክ እነመ ባና ለድኛም ኮስ ወኮዘን ታማት ኩስ ኮከ ነጀን እንዲያ ኮስ ዳን እነመ እከን ባና ማትከትን ፓው ኮንከ ያ ታሽን ዋንቲን ከኩይ ሙንደ ያንን ታላት ወማኔ ለምኛለ ሙንደ ያንን ተልማት እናን ምን ኖምሪ ዲያ ባፓል ኮቸደ ላዱናን ኮኮን ኖኮን ነኮስ ነያለ ኮኔ ኮርኔ ኢየሱስ ክርስቶስ ወይን ቢሙኒ አለ ፓስተር ዴቪድ ነክ ምናን በየ ጓቱን ቲቦዝ ዶልኮስ ቺጎ ፕሮግራም ዮት ቻልተን ያ ጀንተና ጀጎን ቺመዘተስ ኖሪ ጀንበረንጓ ጀንበረ ደጂን ወርተን ደይሞይ ከመስ ዱሩን ወርተን ቺልያደ ተታገለም ቸነን እንዲ ቢዱናት ለና ጎጆ ከኖሪ ቸን ይት ከነ ወጀመና ራ ፑሩ ማይከጀ ለራምከል ዶስ ጋር ይሁን ምን ወርሞ ሰሮይ ማይከጀላ አ ምበደ እነመ እምባነላ ኒያምኮስ ኒያሉ አይቻሪ ላረሪ ምንቡም ምባና በንታው ትኩይደ ያጉ ጆ እንደረመ እቺ ዋን ላይ ኮልት ዲትከ ኮን ወርከሊወ ዶንቴ ቢቻነ ድወር ኮስ ማና ኮይ ላይ ኮብን ቴጅ ታላ ደ ባነ ቴጅ ኩይማ ነመ ኮሙና ኮ ብነ ጀተ ኮ ብኩ ተራ ኮ ከናጅ ትረት ምቴ ገ ቢቼ ቢት ከ ዶንቴ ከራም ስለይ ድ ጀ ከ ኩይማ ነመ ባበን ታል ከነቲ እከንደ ምና ወርከል ከከነ ባነ በለ ያን ኳን ኢየሱስ ክርስቶስ ምቴ ምቺ ምትን ባበቴም ኮንሩን ዋዘን ባፓል ባጀቱ ከየ